ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ ዛሬ እንደዚህ እንደምታዩት በጣም ቆንጆ የስጋ አልጫ ከኔ ጋር እንሰራለን በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛችኋለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁትን ከልብ አመሰግናለሁ ላይክ ሼር ኮሜንት ያደርጋችሁ ምታበረታቱኝም እንዲሁ ከልብ አመሰግናለሁ ዛሬ እንደዚህ እንደምታዩት ቆንጆ የስጋ አልጫ እንሰራለን ከኔ ጋር እንዴት ነው ምን ሰራው የሚለውን አብረን እናያለን ያው እንደዚህ እንደምታዩት በጣም የሚያምር ቆንጆ ብሉኝ የሚል አልጫ አብረን እንሰራለን ማለት ነው አሁን ወደ ስራው እንገባለን አብራችሁኝ ቆዩ አልጫችንን ለመስራት የሚያስፈልገን ስጋ እርድ ቂቤ ነጭ ሽንኩርት ጫው እንዲሁም ደግሞ ቃሪያ ያስፈልገናል ዘይትም እንጨምራለን ማለት ነው እዚህ ጋር በቅድሚያ የማደርገው ነገር ሽንኩርት ያስፈልገናል ስጋችንን እንከትፋለን ስጋችንን በመንፈልገው አይነት መጠን እንከትፋለን ማለት ነው ከፈለጋችሁ ዘልዝላችሁ መክተፍ ይቻላል ያለዛ ደግሞ እንደዚህ እንደማደርገው መክተፍ ትችላላችሁ ማለት ነው እንደዚህ እንደምታዩት በመታዩት ሳይዝ እኔ ስጋውን ከትፌ ጨርሻለሁ አሁን ቀጣይ የማደርገው የከተፍኩት ሽንኩርት አለ ድስት አዘጋጅቻለሁ ሽንኩርቴን ጥዳለው ማለት ነው ሽንኩርታችንን እኔ የተጠቀምኩት ሽንኩርት እንደዚህ ቀይ ሽንኩርት ሆኖ ግን ነጭውን ሽንኩርት ነው የተጠቀምኩት ነጭ ሽንኩርት ስላችሁ ነው እዚህ የምኖርበት ሀገር አካባቢ እንደዚህ አይነት ቀይ ሽንኩርት አለ ቀይ ሽንኩርት ተብሎ ግን እንደዚህ እንደምታዩት ከለሩ ነጭ ነው ማለት ነውና ይሄንን ላልጫ ስንጠቀመው አልጫችንና ያጠቁርብንም ማለት ነውና እንደዚህ እንደምታዩት እሱን ተጠቅሜ ሽንኩርቴን እንደዚህ ያበሰልኩት ነው ያለው ያኛውን ቀዩን ሽንኩርት መጠቀም ይቻላል ግን እሱን ስንጠቀም ያልጫችን ከለሩ ጠቆሬ ማለት ባህር ያለውና ይሄንን ማግኘት የምትችሉ ሰዎች አልጫ ስንሰሩ እንደዚህ አይነት ይሄኛውን ሽንኩርት ብትጠቀሙ በሚል ነው ግን ከሌለ ምንም ማለት አይደለም ያው ኢትዮጵያን በዛኛው ስለምንሰራ ችግር የለውም ማለት ነው ስለዚህ እንደዚህ እንደምታዩት ሽንኩርቴን ቆንጆ አድርጌ ካቁላላሁት በኋላ ብስል ሲልልኝ ያው ዘይት እንጨምራለን እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨ ነው እየጨመርኩ ያለሁት ያው አልጫ ስንሰራ ነጭ ሽንኩርትና ዝንጅብል ነው ዋናው ቅመማችን ማለት ነው የሚያጣፍጥልን ብዬ ማስበው እሱ ስለሆነ እንደዚህ ጨምሬበታለሁ ከዛ እርድ ጨምራለሁ እኔ እያየሁት ከለሩን መጨመር ስለፈለኩ ነው ያቀረብኩትን እርድ የቀነስኩት እያያችሁም ያስፈልጋችሁን መጠን ያህል እርድ መጨመር ትችላላችሁ እንዳይበዛ ማለት ነው ስለዚህ እንደዚህ በመታዩት መልኩ እርድ ጨምሬያለሁ ትንሽ ስላነሰኝ እኔ መልሼ ትንሽ ጨምርበታለሁ ማለት ነውና ያው እንደነገርኳችሁ ያየሁት ስለምጨምርበት ማለት ነውና እንደዚህ ቆንጆ አድርገን ሽንኩርታችንን ካቁላላን በኋላ እንግዲህ ቀጣዩ ስራ የሚሆነው ደግሞ ስጋችንን እንዴት አድርገን ነው ወደ ድስቱ የምንጨምረው የሚለውን አብረን እናያለን ወደ ድስቱ የምንጨምረው ስላችሁ እኔ መጀመሪያ ስጋዬን እንደዚህ በመታዩት መልኩ ጋለ መጥበሻ ላይ ለብቻ እጠብሰዋለሁ መጥበስ ወይም ደግሞ ማገንፈል ትችላላችሁ ማለት ነው ስለዚህ እኔ እንደዚህ በመታዩት መልኩ አገነፍለዋለሁ ወይም ጠብሰዋለሁ እኔ ጥብስ ነው ያደረኩት ጠብሰዋለሁ ከዛ እንደዚህ ስናደርገው ስጋችንን የሚወጣው ጥቁሩ ነገር ወደ አልጫችን ስንጨምረው ስጋውን ቀጥታ ያጠቁርብናል ማለት ነውና ያ እንዳያጠቁርብን ደምም ካለው ምንም ካለው ስጋችን ካጠብነው በኋላ እንደዚህ በመታዩት መልኩ ጥብስ እናደርግና ያለውን ቆሻሻ ይወጣልናል ማለት ነው ስጋው ጥቁር ያለው ነገር ይወጣልናል ደሙ ምናምን ስለዚህ ከዛ በኋላ ካገነፈልነው በኋላ ወይም ከጠበስነው በኋላ እጥብ አድርገን ስጋችንን መልሰን ያው እንደዚህ እንደምታዩት እዚህ ደረጃ ደርሷል ማለት ነው እየጠበስኩትና ይወጣውን ውሃ ጥቁር ያለ ነው ያለው ስለዚህ ይሄንን ቀጥታ ወደ ድስታችን ብንጨምረው ኖሮ እንግዲህ ይሄ የአልጫችንን ከለሩን ይቀይርብናል ማለት ነው ስለዚህ ያ እንዳይሆን ነው ስጋውን ያገነፈልኩት አገንፍዬ በመታዩት መልኩ አጥቤው ነው አሁን የጨመርኩት ማለት ነው ስለዚህ አሁን ወጣችን ምንም የሚያጠቁርብን ነገር የለም አልጫችን ቆንጆ አልጫ ከለር ያለው እናገኛለን ማለት ነው ለዛ ነው ስጋውን አጥበን አገንፍለን አጥበን መጨመር ያለብን ማለት ነው ያው
አገንፍለን ወይ ደግሞ ጠብሰን መጨመር ያለብን ለዚህ የአልጫችን ከለሩ ጥቁር ያለ ከለር እንዳይሆንብን ማለት ነው። ስለዚህ እኔ እንደዚህ በምታዩት መልኩ ጨምሬው አሁን ስጋችንና ሽንኩርታችንን ደግሞ በደንብ እናቁላላለን። ከዛ የምንፈልገውን ያህል መጠን ውሃ እንከልሳለን። ቅቤያችንን እንጨምራለን። ያልጫ ቅመማችንን ነጭ አዝሙድና እኔ የስጋ መጥበሻ ወይም ሮዝመሪ አብሬ ፈጨሁት አለኝ እሱን ጨምርበታለሁ። ላልጫ እሱ በጣም ቆንጆ ነው። ወጣችንን እንደዚህ ያበሰልን ያው በአጋጣሚ ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። እዚህ ጋር እንደምታዩት ውሃ አፍልቼ በፈላው ውሃ ቀስ እያልኩኝ በሂደት የሚበቃኝን ያህል መጠን እከልሳለሁ ማለት ነው። አልጫችንን እንከልሳለን። በጣም ቀላል ነው። ምንም የተለየ ነገር የለውም። ሁሌም አልጫ እንደምንሰራው ነው፣ ግን ስጋውን የምንጨምርበት አጨማመር ነው መንገዱ የሚለየው። ስለዚህ እንደዛ ጥብ አድርገን አገንፍለን ስጋችንን ስንጨምር እንደዚህ እንደምታዩት የአልጫው ከለር ቆንጆ የሚያምር ከለር ሆኗል። ስለዚህ በስሎ ሲወጣ አልጫችን ቆንጆ ያማረ ከለር እንዲኖረው ይረዳናል ማለት ነው። ስለዚህ በምታዩት መልኩ አድርጋችሁ አልጫችሁን እንድትሰሩ ለማሳየት ያክል ነው። እንግዲህ ከዚህ በፊት እንደዚህ እያደረጋችሁ የምትጠቀሙ ካላችሁ ያው ግን በዚህ መንገድ ሞክራችሁ የማታውቁ ያልጫው ከለር ጠቆር እያለባችሁ ለተቸገራችሁ ግን እንደዚህ እያደረግን ብንጨምር በሚል እኔ ለቤቴ ሲሰራ ለእናንተም ላካፍላችሁ ብዬ ይዤ የመጣሁት ይህን ቪዲዮ። ከወደዳችሁት እንግዲህ ላይክ ማድረግ አትርሱ። ላይክ ስታደርጉት አበረታቱኛላችሁ። ስለዚህ ከወደዳችሁት ላይክ ኮሜንት ማድረግ እንዳትረሱ እና አሁን እንደዚህ በምታዩት መልኩ እኔ አልጫዬን ቀስ ያልኩኝ እንደዚህ በፈላ ውሃ እየከለስኩት ነው ያለሁት። ከዛ ትክትክ አድርገን እናወጣለን ማለት ነው። ያው አልጫችሁ ስጋው አጥንትም ሊኖረው ይችላል፣ አጥንትም ባይኖረው ዋናው ነገር ግን እንደዚህ እኔ ባሳየዋችሁ መንገድ እንደዚህ ቆንጆ አድርገን አልጫችንን መስራታችን ነው ማለት ነው። እኔ የሰራሁት አልጫ ለዛሬ አጥንት የለውም እንዳያችሁት የበሬ ስጋ ነው የተጠቀምኩት። ስለዚህ እንደዚህ እንደምታዩት ቆንጆ ሆኖ ትክትክ ብሎ አልጫ ወጣችን እየደረሰልን ያለው። ከዚህ በፊት የሰራሁት የበጋ አልጫ ወጥ አለ። እሱንም ገብታችሁ ማየት ትችላላችሁ። ሊንኩን ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ። ገብታችሁ ቼክ አድርጉት። ይሄው እዚህ ጋር ደግሞ አሁን የቀረን ወጣችን ብስል ስላለልን እኔ ቅቤ ጨምርበታለሁ። ቅቤያችን ያው ቅባት እንግዲህ እንደ ቤታችሁ እንደ መጠናችሁ ነው መጨመር ያለባችሁ ማለት ነው። እንግዲህ ስጋው ብዙም ቅባት የለውም እንዳያችሁት ተገንፍሎ ታጥቦ የተጨመረ ስለሆነ ስጋው ስብ የለውም። በደንብ መርጬ አውጥቼዋለሁ ስጋው ስብ ስለሌለው። ትንሽ ዘይት ሽንኩርቱን ሳቁላላ ጨምሬያለሁ። ከዛ ደግሞ አሁን እንዳያችሁት የተወሰነ ቅቤ አድርጌያለሁ ማለት ነው። እዚህ ጋር ሲጨምር የምታዩኝ ነጭ ሽንኩርትና ዝንጅብል መጨረሻ ላይ አልጫ ስንሰራ መጨረሻ ልናወጣው አካባቢ እንደዚህ የተፈጨ ነጭ ሽንኩርትና ዝንጅብላችንን ስናደርገው የአልጫችንን ጣዕም የተለየ ቆንጆ ያደርግልናል። ለዛ ነው አሁን የጨመርኩበት። መጀመሪያም እንዳያችሁኝ ጨምሬበታለሁ። አሁን ደግሞ እንደዚህ ልናወጣው ሲዘጋጅ ወጣችን ከበሰለልን በኋላ እኔ እሱ መጨመር እወዳለሁና እሱን የጨመርኩት። ያው እዚህ ጋር ደግሞ ጨውን የጨመርኩት። ጨውን ጨምራለን። ከዛ ደግሞ እንደቀደም እንደነገርኳችሁ ሮዝመሪና ነጭ አዝሙድ አብሮ የተፈጨ እሱን የምንፈልገውን ያህል መጠን እንጨምራለን። እሱንም ጨምሬያለሁ። አሁን እዚህ ጋር ደግሞ እንደምታዩት ያው የአልጫ የመጨረሻው ግብአታችን የሚሆነው እንደዚህ ቃሪያ ሰንጠቅ ሰንጠቅ አድርገን ከላይ እንጨምራለን ማለት ነው። ስለዚህ እንደዚህ ቆንጆ ሆኖ ያማረ አልጫ አድርሰናል ማለት ነው። በጣም ነው የሚጣፍጠው። በጣም ቆንጆ አልጫን የሰራ ነው። ስለዚህ ከለሩ እንደዚህ እንደምታዩት በጣም ቆንጆ ሆኖ ጨርሻለሁ ማለት ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ከወደዳችሁ
ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ